ሉሲ ዋንጂኩ ለኤችአይቪ መጋለጧ ተመርምራ ሲነገራት ገና በአስራዎቹ ዓመታት ዕድሜዋ የሁለተኛ ደረጃ ትምህርቷን እንደጨረሰች ነበር በዚያ ዕድሜዋ ወልዳው የነበረው ህጻን ልጇ የችአይቪ ይዞታዋን ባወቀች በሁለት ሳምንታት ውስጥ ሞተባት የናይሮቢ ነዋሪዋ ሉሲ ዋጂንኩ ይህ ከሆነ ከዓመታት በኋላ ታዲያ ለኤችአይቪ የተጋለጡ ወጣት ሴቶች ድምፅ የሚባል ድርጅት መሰረተች ማህበረሰቡን መሰረት ያደረገው ይህ ድርጅቷ አላማው ለኤችአይቪ ለተጋለጡ እና ወጣት ሴቶች ለመሟገትና ድጋፍ ለመስጠት ነው ሳሙያ ሆልድ ማይ እኔ እጅን ይዞ አይዞሽ የሚለኝ ባልነበረበት ጊዜ ይሰማኝ በነበረው ስሜት ውስጥ ያለች እኔ እንድደርስላትና እጇን እንዲይዛት የምትጓጓ ልጃ ገረድ አንዱ ጋር ትኖራለች የእኔን ታሪክ እየሰማች ልትሆንም ትችላለች ከሆነ እኔ በአንድ ወቅት ከወሰድኳቸው የተሻሉ ውሳኔዎችን ትወስዳለች እኔ ባለፍኩበት መንገድ ማለፍ አይኖርባትም የሀገሪቱ መንግስትም ኤችአይቪ እየታገለ ነው ዶክተር ሌኔት ጁማ ናይሮቢ ውስጥ የሚሰሩ የተላላፊ በሽታዎች ልዩ ሐኪም ናቸው የጤና ጥበቃ ባለሙያዎችን ማሰልጠን በተለያዩ የሀገሪቱ አካባቢዎች የህክምና ተቋማትን ማስፋፋትና መድኃኒቱን በነፃ ማደል የመሳሰሉት እርምጃዎች ኬንያ ውስጥ በኤችአይቪ ረገድ ያለውን የጤና አጠባበቅ እንዲሻሻል ከረዱት እርምጃዎች መካከል ጥቂቶቹ መሆናቸውን ነው የሚያብራሩት በበሽታው የተነሳ የሚሞቱ ሰዎች ቁጥር ቀንሷል ሰውነቱ እልቅ ብሎ የከሳ ሰው ሲታይ ኤች አይቪ ኤድስ ነው ይባል የነበረበት ጊዜም አልፏል አሁን በጥሩ የጤና ሁኔታ ነው የሚኖሩት ኤች አይቪ የተጋለጡ መሆናቸውን ማንም ሳያውቅ ከሌሎች ሰዎች ጋር ተቀላቅለው ለመኖር ይችላሉ የኬንያ የጤና ሚኒስቴር ሪፖርት እንደሚለው ለቫይረሱ ከተጋለጡት አንድ ነጥብ አራት ሚሊዮን ሰዎች መካከል አንድ ነጥብ አንድ ሚሊዮኑ መድኃኒቱን የሚወስዱ ሲሆን መድኃኒቱ ከእነዚህ ውስጥ 73 በመቶ ላይ ቫይረሱ በላቦራቶሪ ምርመራ መታየት በማይችልበት ደረጃ ለመቀነስ ችለዋል የኬንያን የችይቪ ኤድስ ይዞታ የሚቆጣጠረው ብሔራዊው የተላላፊ በሽታዎች ቁጥጥር ምክር ቤት ባወጣው ሪፖርት መሰረት በሀገሪቱ ባለፉት አስር ዓመታት ውስጥ የአዲስ የችይቪ ተጋላጮች ቁጥር በ78 ከመቶ ቀንሷል ከኤድስ ጋር በተያያዙ ምክንያቶች ለህልፈት የሚዳረጉ ሰዎች ቁጥር ደግሞ በ68 ከመቶ ቀንሷል ይህ ትልቅ ክንዋኔ ይሁን እንጂ አሁንም የቫይረሱን ከእናት ወደ ልጅ መተላለፍ ለመከላከል በሚደረገው ትግል ትልቅ ተግዳሮት እንዳለ የጤና ጥበቃ ባለሙያዎች ይናገራሉ የኤችአይቪ ተጋላጭ ወጣት ሴቶች ድምፅ የተባለው አካል መስራቿ ሉሲ ዋንጂኩ ባለፉት አመታት በኤችይቪ ምርመራ ረገድ ብዙ መሻሻል እንደታየ ትናገራለች የሁለት ወር እርጉዞኜ ተመርምሬ ነበር ከዚያ በኋላ ግን በፍጹም አልተመረመርኩም አሁን ግን እናቶች ከእርግዝና ጋር ለተያያዘ የሚሆን ለሌላ ምርመራ ሀኪም ቤት በሄዱ ቁጥር የኤችይቪ ምርመራ ማድረግ ግድ ነው በየአመቱ እንደ አውሮፓውያን የዘመን አቆጣጠር ታሳስ አንድ ቀን የዓለም የኤድስ ቀን ይታሰባል ባለፈው ሳምንት የዋለው የዘንድሮ የዓለም ኤድስ ቀን መሪ ቃልም ማህበረሰቦች ይምሩ ሌት ኮሚኒቲስ ሊድ የሚል ነበር ዶክተር ሊናት ጁማ እንደሚያስገነዝቡትም ኤችይቪ ከህጉረ አፍሪካ ሙሉ በሙሉ ይወገድ ዘንድ ማህበረሰቦች መሰረታዊውን ሚና መያዝ አለባቸው ስ ን ፕ ስ ን አንድ ሰው ኤችአይቪ በደሙ እንዳለ ካወቀ ብዙ ነገሮችን ማድረግ ይችላል የሚያስፈልገው ስለ ጉዳዩ ያሉ መረጃዎችን መውሰድ ነው ያንን ካደረግን አፍሪካ ኤችይቪን ማስወገድ ትችላለች ብዬ አስባለሁ ኬንያ ውስጥ በኤችይቪ ኤድስ ረገድ ብዙ የተከናወነ ቢሆንም ዛሬም በሀገሪቱ ኤድስ ወረርሽኝነቱ እንዳለ ነው ሆኖም ኬንያ ከተባበሩት መንግስታት ድርጅት ጋር በመተባበር ከ230 ዓ ድረስ የቫይረሱን ስርጭትና ከኤድስ ተያያዥ ሞትን በ90 ከመቶ ለመቀነስ መስራቷን ቀጥላለች